አህዱ አምላክ አሚን እንደምን ዋላችሁ ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የጀመርነው የትምህርታችን ርዕስ የሮሜ ዘጠኝ ትርጓሜ የሚል ነው ክፍል ሁለትን የምንቀጥለው የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 9 ቁጥር 6 እስከ 13 ያለውን በጸሎት መንፈስ ሆነን እናነባዋለን ነገር ግን የእግዚአብሔር ቃል የተሻረ አይደለም እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም ነገር ግን በይስሐቅ ዘር ይጠራልሃል ተባለ ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው ይህ በዚህ ጊዜ እመጣለው ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና ይህ ብቻ አይደለም ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት የይቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደ ተጻፈ ነው ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ለምህረትህ ጽንፍ የሌለ ለስጦታህም መጠን የሌለህ የእኛ ጌታ እናመሰግንሃለን ከፍ ያሉት ተራራዎች ከፍታህን የጠለቁ ውቅያኖቶችም የጥበብህን ሁኔታ ሊገልጹ ሊያብራሩ አይችሉ አንተ ከመገለጽ በላይ ከመብራራት በላይ ከመሰበክም በላይ ከመወደስ ከመቀደስም በላይ ነህና እናመሰግንሃለን በቸርነት ይህ ቀን የእናንተ ይሁን ብለህ ስላዘዝክልን የማይገባንን እስትንፋስ ቀጥልህ ደግሞ የዛሬ ሰው ስላልከን ክብር ምስጋና ምላአንተ ይሁን በዚህ ቀን ስላበላህን የበላ ነው እንዲስማማን ስላደረግህ ስላጠጣህን ስላለበስከን ስላደመቅከን ስለጠለልከን በዚህ ቀንም እምንወዳጃቸው የምናነጋግራቸው ሰዎች ስለሰጠህን ከሁሉ በላይ ሰርከህ በስታርገ ቃልህን ስለላክልን ክብር ምስጋና በማደሪያ ለአንተ ይሁን አቤቱ እኛ ባሪያዎች ያለ አንተ የምንሄድበትን ማናከርታቶች ነን ያለ አንተም ደግሞ መኖር የማንችል የሞት ሽታ የሚያጎሳቁለንን እባክህን ጌታ ሆይ ከባሪያች ጋር እንድትሆን ትሆን እንደ ቸርነት ይህንን ቃልህን ደግሞ ለእኔ ለባሪያ የምናገርበትን ጥበብ ለነዚህ ለባሪያዎች የሚሰሙበትን ደግሞ ጥበብና ማስተዋል በመንፈስ ቅዱስ ላክልን ከእግዚአብሔር እንደሚሰማ ሆኖ መስማትን የእግዚአብሔርን ቃል እንደሚናገር ሆኖ መናገርን ለባሪያዎች አድለን ሀገራችን ኢትዮጵያን ሀገራችንና ወገናችንን ሁሉ የዓለምን ህዝብ የተጎዳውን የተጎሳቆለውን ረፍት የሚሻውን በጭንቅና በምጥም ያልፈውን ሁሉ በቸርነት አሳርፈው በዚህ ቀንም በልደት የመጡትን እንድትባርክልን በሞትም ወደ አንተ የጠራሃቸውን ደግሞ በነፍሳቸው ማረፊያ እንድትሰጥልን እንጠይቀሃለን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምረቱ በመካከላችን ትሆንልን በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል ከእሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ለዘል ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ከቁጥር አንድ እስከ አምስት ያለውን የሮሜ ዘጠኝን ትርጓሜ በመጀመሪያ ቀት ንፍርታችን ለማየት ሞክረናል ሐዋርያው ለእስራኤል ስለነበረው ጥልቅ ጭንቀት እርሱ ተኮንኖ እስራኤል እንኳ ቢጸድቁ የተመኘበትን እልቅ የሆነ ሐሳቡን ለማየት ሞከረናል የብቻ አይደለም ለእስራኤል ደግሞ ስለተሰጡት ብዙ ታላላቅ ነገሮች ሐዋርያው አትቷል እነዚህ ታላቅ ነገሮችም ደግሞ ለሐዲስ ኪዳን ክርስቲያኖች ደግሞ እንዴት እንደሆኑልን ይህንንም ለማየት ሞክረናል ወደ ትምህርቱ ከመግባታችን በፊት የምናያቸው አንዳንድ ነጥቦች አሉ ይሄው ምንድነው ስንል እስራኤል በዙሪያዋ ካሉት ህዝቦች ይልቅ በቆዳ ስፋት ትንሽ ነች ይሄ ብቻ አይደለም በህዝብ ብዛትም ትንሽ ናት እስራኤል አሁንም በስልጣኔም ቢሆን በዛ ዘመን ከነበሩት በጣም ኋላ የቀረች ናት። ታዲያ እግዚአብሔር ሀያላን እንትቶ ደካማዋን ብዙዎችን ትቶ ጥቂቶችን ለምን መረጠ እስራኤል ትልቅ ሀገር ነች የምንለው የትልቅነቷ ሚስጥር ምንድን ነው እንደ ጥቅመ ሰናኦር እንደ ባቢሎን ግንብ እንደዚህ ያለ ታሪካዊ ነገር ስለነበራት ነው ምንድን የትልቅነቷ ሚስጥር እንደ ሮማውያን ዓለምን ስላስገበረች ነው ምንድን ነው ሚስጢር እንደ ግብፅ ፈርዖኖች ፒራሚድን ስለገነባች ነው የእስራኤል የትልቅነቷ ምስጢር የሰራዊት አምላክ ከሷ ጋር መሆኑ ነው ስለዚህ በእግዚአብሔር መወደድ እንደ ሮም ዓለምን ከማስገበር የበለጠ ስልጣን ነው በእግዚአብሔር መወደድ እንደ ፈርዖኖች ሶስት ሺህ ዓመት የሚቆይ ህንፃ ከመገንባትም በላይ ነው በእግዚአብሔር መወደድ ሰማይ ጠቀስ የሆነ ህንፃ ከመስራት ከጥቅመ ሰናወርም በላይ ነው ስለዚህ የእስራኤል የትልቅነቷ መስጢር ምንድን ነው ብለን ብንፈልግ የትልቅነቷ ምስጢር እግዚአብሔር ነው ስለዚህ እግዚአብሔር ያለው የኒውክለር ኃይል ባይኖረውም አያል ነው እግዚአብሔር ያለው ዳርቻዎችን ለማዘዝ ረጅም እጅ ባይኖረውም ሀያል ነው እግዚአብሔር ያለው አለምን የሚያንበረክክበት የገንዘብ መጠን ባይኖረውም ሀያል ነው ይሄ እግዚአብሔር እስራኤልን ምልክት እስራኤልን ከፍ ብላ የተሰቀለች አርማ አድርጎ ለታናናሾች ትምክት አርጓቆሟታል ይህ ብቻ አይደለም አሁንም እስራኤልን ስናስብ ይህንን ክፍል ስናጠና ልናየው የሚገባ ሌላ ነጥብ አለ እሱም ምንድን ነው ስንል በእግዚአብሔር መወደድ ማለት በአለም መገፋት ማለት ነው ብዙ ጊዜ የምንለው ነገር አለ እግዚአብሔር የወደደው ሰው የወደደው እንላለን ወይም ሰው የወደደው እግዚአብሔር የወደደው እንላለን ነገር ግን አንደኛ እግዚአብሔር የጠላው የለም እግዚአብሔር ሁሉን ነው የሚወደው በሁለተኛ ደረጃ እግዚአብሔር የወደደውን ሰው በመጥላት ነው ሲገልጽ የኖረው ይሄ ብቻ አይደለም ሰው የጠላውንም እግዚአብሔር ሲወድ ነው የኖረው በእግዚአብሔር መወደድ ማለት የመገፋት ህይወት ለመኖር መታጨት ማለት ነው ለዚህ ደግሞ በትልቁ ማሳያ የምትሆነን እስራኤል ናት እስራኤል ከተጠራችበት ጊዜ አንስቶ ረፍቴላትም በትንሽ ልመልከትላችሁ እግዚአብሔር አምላክ አብርሃምን ከጠራው በኋላ ዘሩ የእርሱ ባልሆነ ምድር ላይ ለአራት መቶ ዓመት እንደሚኖር ነገረው ስለዚህ አበብዙሀን የሆነው አብርሃም የአባቶች አለቃ የሆነው አብርሃም ራሱ ሀገር አልነበረው ይህ ብቻ አይደለም አብርሃም ራሱ ቆሞ የሰማው ነገር ምንድን ነው እስከ አራት ትውልድ ድረስ እስከ አራት መቶ ሰላሳ ዘመን ድረስ የእሱ ልጆች አገር እንደሌላቸው እግዚአብሔር ነግሮታል ስለዚህ ሰው አገር አልባም ሆኖ የእግዚአብሔር ሊሆን ይችላል አድርጎ አገር ሰው የእግዚአብሔር ሊሆን ይችላል ልጆቹ የሚኖሩበት አገር ሳይኖርም ሰው እግዚአብሔርን ይከተላል 430 ዘመን የተፈጸመው መቼ ነው ስንል ከአብርሃም ተስፋ እስከ ፀዓተ እስራኤል ነው እስራኤል ከግብፅ እስከወጡበት ቀን ጊዜ ያለው ድረስ ነው እስራኤል ከግብፅ ምድር እስከወጡበት ጊዜ ያለ ነው ከግብፅ ምድር ከወጡ በኋላ እንደገና አ0 ዓመት በምድረ በዳ ተንከራተቱ ከ ዓመት በኋላ ከእያሱ ሞት ቀጥሎ ለ300 ዓመታት ያህል መሳፍንት አስተዳድሯቸው የመሳፍንት ዘመን ጭንቅ የወለደው አስተዳደር ነው ምን ማለት ነው ስንል እስራኤልን የሚወር ንብረቱን የሚያወድም አካል ሲመጣ አንድ መስፍን እግዚአብሔር ያስነሳላቸዋል ያ መስፍንም ጠላቶቻቸውን ድል ነስቶ እንደ መሲህ ሆኖ ይታደጋቸዋል ያሳርፋቸዋል ያድናቸዋል ስለዚህ ዘመነ መሳፍንት እርግጠኛ ያልሆኑ ነገስታት ዘመነ መሳፍንት እርግጠኛ ያልሆኑ ነገስታት የነበሩበት እንደሆነ እንረዳለን ከዘመነ መሳፍንት በኋላ የምናየው እንደገና አሁንም ዘመነ ነገስትን ነው ዘመነ ነገስት ለአራት መቶ ዓመታት ያህል የቀጠለው በዚህ ዘመን ላይ ትልቅ የሆነ ቤተመንግስትና ትልቅ የሆነ የቤተ ክነት ግንባታ ነበረ ይን ቅ የቤተ መንግስትና የቤተ ክህነት መዋቅር ምን አፈረሰው ብንል ኃጢአት አፈረሰው እያቸው ኃጢአት ሀያል ነገር መሆን የምናየው የእስራኤል መንግስት የ መቶ ዓመት መንግስት አፈራርሷል ሱባኤ የተቆጠረለትን ትንቢት የተነገረለትን መቅደስ መቅደሰ ሰሎሞን የሰሎሞንን መቅደስ አፍርሷል ዘመነ ነገስት በባቢሎን ምርኮ ካበቃ በኋላ እስራኤል እስከ ክርስቶስ መምጣት ቀን ድረስ ለአምስት መቶ ዓመታት ያህል መንግስት አልነበራትም ለአምስት መቶ ዓመት ያህል ይባስ ብሎ ክርስቶስ ሙቶ ተነስቶ ካረገ በኋላ አርባ ቀን ቆይቶ አርባ ዓመት ቆይቶ 40 ዓመት ቆይቶ በ70 አመተ ምህረት ኢየሩሳሌምና እስራኤል ተደመሰሱ መቅደሱ ለሁለተኛ ጊዜ ፈረሰ በሰባ ዓመተ ምህረት የመጀመሪያው መቅደስ የፈረሰው በ አመት ነው ከክርስቶስ ልደት በፊት የፈረሰበት ወር ነሐሴ ወር ነው በ አመተ ምህረት በሮማውያን ቀድሞ በባቢሎናውያን በሰብ ዓመተ ምህረት ደግሞ በሮማውያን መቅደሱ ለሁለተኛ ጊዜ ፈረሰ የመጀመሪያው መቅደስ ሶሎሞን የሰራው በባቢሎን ፈረሰ ዘሩባቤል የሠራው ሁለተኛው መቅደስ በሮማውያን ፈረሰ የመቅደሱ ዱካ እንዳይገኝ አድርገው ሮማውያን ድንጋዩን በሙሉ ለቅመው በደቡብ ኢየሩሳሌም ሸለቆት አሉት እስራኤላውያን በሙሉ እንደ ከብት ታረዱ ግማሾቹ ለግብጾች ተሸጡ ግብጾች ባሪያ በቃን ሲሉ ምርቃት የሆናችሁ ተብሎ ተሰጡ በመላው ዓለም ላይ ከሰባ ዓመተ ምህረት እስከ 1948 ዓ ምት በእኛ አቆጣጠር በእኛ አቆጣጠር እስራኤል ሉዓላዊ መንግስቱ ሆና ለዓለም ራሷን እስክታስተዋወቅ እስከ 1940 ግንቦት 6 ቀን ድረስ እስራኤል ሀገር አልባ ነበረች ዓመታት ያህል ላለፉት ሰብ ዓመታት እስራኤል ሉዓላዊ መንግስት ነኝ ብላ ራሷን ለዓለም ብታስተዋውቅም ኑሯዋ ግን በስጋት ነው ደጋግመን እንደምንናገረው ሰባት ሚሊዮን የሚጠጋው የእስራኤላውያን ቁጥር ሰባት መቶ ሚሊዮን በሚጠጉ ጠላቶች የተከበበ ነው በዙሪያው ያሉት ጠላቶቿ ሲቆጠሩ ሰባት መቶ ሚሊዮን ይጠጋሉ ሰባት ሚሊዮን ህዝብ በሰባት ሚሊዮን ጠላቶች የተከቦ ይኖራል ለምንድ ይህን ያነሳ ነው በእግዚአብሔር መወደድ ማለት ለመከራ መታጨት ነው እስራኤላውያን በእግዚአብሔር ተወደዋል በመንግስትነት ከኖሩበት ዘመን ያልኖሩበት ዘመን ይበዛል ሰላማዊ ዘመንን ካሳለፉበት በውከት ያሳለፉት ዘመን ይበዛል ስለዚህ የእግዚአብሔር ህዝብ ለመሆን መስቀሉን ለመሸከም ትከሻን ማስፋት ያስፈልጋል ለምን ስንል ክርስቶስ ያለ መስቀሉ እግዚአብሔር ያለ ትግል ስለማይገኝ ነው ይሄንን ካየን አሁን ሮሜ ዘጠኝን ለመተርጎ ምን ሞክራለን ለምንድን ነው ያነሳ ነው ብዙ ሰዎች እግዚአብሔር ለእስራኤል እንዳደላ አድርገው ይናገራሉ ብዙ ሰዎች እግዚአብሔር ለእስራኤል ልዩ አመለካከት እንዳለው ይናገራሉ ነገር ግን አይደለም አይደለም በእርግጥ እስራኤል ተመርጣለች እግዚአብሔር ግን የመረጠው የመረጡትን ነው እግዚአብሔር በቀኝ እጁ የመራቸው አለኝታችን አንተን ያሉትን ነው ምክንያቱ ስንል ከእስራኤልም ያልተመረጡ ስላሉ ከእስራኤልም ተጠርተው የቀሩ ስላሉ ስለዚህ እግዚአብሔር ለእስራኤል አድልቷል የሚል ሐሳብ ሰዎች ስለነበራቸው ሐዋርያው በዚህ ክፍል ላይ መልስ መስጠት ይጀምራል ሮሜ ምዕራፍ 9 ከቁጥር 6 ጀምሮ እስከ ቁጥር 24 ድረስ እስራኤል ሁሉ እንዳልተመረጡ ከእስራኤል ግን ያመኑት እንደተመረጡ ይናገራል ይናገራል ጥሩ ወደ ክፍሉ እንግባ በክፍሉ ውስጥ ያሉት ሀሳቦች አሻሚ ይመስላሉ እነሱን ነው እንግዲህ በቅጡ የምንፈታው ይህንን ክፍል ስናጠና አሁንም ቅድመ ውሳኔ የሚል ትምህርት የሚያራምዱ ሰዎች አሉ የሚጸድቅና የሚኮንነው አስቀድሞ ተወስኗል እግዚአብሔር አንዳንዶቹን ለጽድቅ አንዳንዶቹን ለኃጢአት ለኩነኒ መድቧል ብለው በድፍረት የሚናገሩ ሰዎች አሉ የሆነው የሚሆነው ምንድነው ስንል አንዳንድ ሰዎች ራሳቸውን በሱስ በኃጢአት ውስጥ ሲያገኙ እኔም ማለዚህ ተመድብ ያለሁ ምንም ማድረግ አልችልም እድሌ ነው እንዲሉ ያደርጋል አያችሁ ይሄ ለኃጢአት ቀንበር ለኃጢአት እስራት ድጋፍ የሚያደርግ አስተሳሰብ ነው አስተሳሰብ ነው ይህ ብቻ ደግሞ አይደለም እኔ ጸድቅ ያለው እኔ ተመርጭ የሚሉ ደግሞ ምን የፈለግኩትንም ባደርግ ከመመረጤ ልፍ የሚያደርገኝ የለም ይላሉ ግን ልብ አድርጉ ኃጢአት የሶሎሞንን መቅደስ አፈርሷል ኃጢአት የእግዚአብሔርን የባቢሎን ምርኮኛ አድርገዋል ኀጢአት አሁንም ክርስቶስን አለማመን በሰባ ዓመተ ምረት ኢየሩሳሌም እንድትፈርስ ህዝቡ እንደ ዘር በመላው ዓለም እንዲበተን አድርገዋል እግዚአብሔር ለምርጦቹ ያደረገውን ዛሬም ያደርጋል ምርጦቹን ቀጥቷል ዛሬም የተመረጡት እንደ ሀሳቡ ካል ሄዱ ይቀጣሉ ማለት ነው ይህንን ሀሳብ ነው እንግዲህ የምናየው ስለዚህ በዚህ ክፍል ላይ የሚጸድቀውም ተመድቧል የሚኮነነውም ተመድቧል የሚል ሀሳብ አለ ይላሉ ግን የለም ይህንን ትርጓሜ ነው የምናየው መጽሐፍ ቅዱስን ዳር ከዳር ማየት የሚያስፈልገን ለዚህ ነው ምክንያቱም ሁሉ ስህተቶች ስተቶች የሚመሰረቱት በተቦጨቁ ቁጥቅሶች ነው ዳር እስከ ዳር ከምዕራፍ እስከ ህዳግ ከመግቢያ እስከ ማጠቃለያ የምናነብ ከሆነ ከስተት እንተርፋለን እንዲህ ይላል ቁጥር ሮሜ 9 ቁጥር ነገር ግን የእግዚአብሔር ቃል የተሻረ አይደለም ስለ እግዚአብሔር ቃል ልዕልና ነው የሚነግረን የእግዚአብሔር ቃል በዘመናት ሁሉ ስልጣኔዎችን ነገስታትን ዘበናይን ሁሉ ይሽራል እሱ ግን አይሻርም ሁሉ ጊዜ ማሰብ ይገባል እኛ ዘበናዊ አይደለንም ዘላለማዊ ነን አይደለንም ከጊዜ ጋራ ከፋሽን ጋራ የምንራመድ አይደለንም እኛ ዘላለማዊያን ነን የእግዚአብሔር ቃል ዘላለማዊ ነው ሁሉም ሰው ሰማይን ቀና ብሎ ሲያይ ይሄ ሰማይ የጸና ጣራ ነው ብሎ ያስባል የጸና ጠፈር ነው ብሎ ያስባል ምድርንም ሲመለከት የጸናሽ ነሽ ብሎ ብዙ ፎቅ ያሸክማታል ነገር ግን ምድርም ሰማይም የሚያልፉበት ጊዜ ይመጣል ሰማይና ምድር ሲያልፉ የማለፍን ህግ ተቋቁሞ የሚገኘው አንድ ብቻ ነው እግዚአብሔርና ቃሉ እግዚአብሔርና ቃሉ ዘላለማውያን ናቸው የእግዚአብሔር ቃል ምን አይልም አይሻርም ነገር ግን የእግዚአብሔር ቃል የተሻረ አይደለም ይልና ቀጥሎ ያለውን እንመልከት ቶሎ ቶሎ ነው የምናየው ክፍሉን እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም ነገር ግን በይስሐቅ ዘር ይጠራልሃል ተባለ ነው አብርሃም በአጭር ቋንቋ ከሶስት ሴቶች ወልዷል የመጀመሪያዋ አጋር ናት። ሁለተኛዋ ህጋዊ ሚስት የሆነችው ሳራ ናት ሶስተኛዋ ሳራ ከሞተች በኋላ ያገባት ቄጥሯ ናት አብርሃም ወደ አጋር የገባው በሳራ ጠቋሚነትም ነው ትባደርጉ አብርሃም ወደ ሳራ የገባው አብርሃም ወደ አጋር የገባው በሳራ ጠቋሚነትም ነው ከአጋር እስማኤል ተወለደ አብርሃም እግዚአብሔርን መታገስ አቅቶት የወለደው ልጅ ስለነበረ ልጁ ከመጣ በኋላ ምርካት አልሰጠው የምንፈልገውን ነገር በአቋራጭ ማግኘት ይቻላል ችግሩ ካገኘን በኋላ እርካታ አይኖረንም ካገኘን በኋላ ያገኘን አይመስለንም እግዚአብሔር ሲሰጥ ግን በክንድ ላይ ብቻ አይደለም ልጅ የሚያስታቅፈን በልባችንም ልጅ ያስታቅፈናል የእግዚአብሔር ስጦታ ልብን ይሞላል የእግዚአብሔር ስጦታ እቅፍን ብቻ አይደለም የሚሞላው የእግዚአብሔር ስጦታ ልብንም የሚሞላ ታላቅ ስጦታ ነው ስለዚህ አብርሃም ከአጋር እስማኤልን ወለደ ከሳራ ደግሞ ማን ወለደ ይስሐቅን ወለደ ይስሐቅን ልዩ የሚያደርገው ነገር ምንድን ነው ስንል እስማኤልን በችኮላ ነው የወለደው ምን ማለት ነው እግዚአብሔር ዘገየ ብሎ ነው የወለደው በእግዚአብሔር ላይ አመንትቶን ነው የወለደው ይስሐቅን ግን ሲወልድ በእምነት ነው አሁን መቶ ነው ሳራ ደግሞ ዘጠና መቷ ነው ከዚህ በኋላ እሱም መውለድ እንደማይችል ራሱን በደንብ ያውቀዋል ሳራንም በደንብ ያውቃታል ከእኛ ጨርሰናል ከእግዚአብሔር ግን እንወልዳለን ብሎን ይወለዱት እምነት ማለት ይሄ ነው የራስን ጨርሶ በእግዚአብሔር ላይ መደገፍ ነው እምነት ማለት ፍጹም በራስ አለመመካት ሙሉ በሙሉ ትምክህትን በእግዚአብሔር ላይ ማድረግ ነው መቼም የመቶ ዓመት ሽማግሌ ለመውለድ ጉልበት የለው ሰራም ዘመኗ የተላለፈ ነው አንደኛ ተፈጥሮ መካን አድርጓታል ሁለተኛ ዘመን አልፎባታል እግዚአብሔር ባለፈ ዘመን ባለቀ ጉልበት የሚሰራው በእምነት ነው እግዚአብሔር ባለፈ ዘመን ባለቀ ጉልበት በተረጋገጠ የተፈጥሮ እክል የሚሰራው በእምነት ብቻ ነው ከሳራ ይስሐቅ ተወለደ ስለዚህ ይስሐቅ የእምነት ልጅ ነው ይስሐቅ የተስፋው ዘር ነው ይስሐቅ የተወለደው አብርሃም ስለቻላለም እግዚአብሔር ስለተናገረ ነው እግዚአብሔር የተናገረው ይሆናል እኛ ባንችልም ለምን ከላይ እንደተጻፈው የእግዚአብሔር ቃል አይሻረው ሳራ ከሞተች በኋላ እንደ ህጉ አብርሃም ማግባት ይችላል ስለዚህ ከኬጡራ ስድስት ልጆች ወለደ እግዚአብሔር ግን የአብርሃም ልጅ ብሎ የሚቆጥረው ይስሐቅን ነበረ በዘፈጥረት ሁለት ላይ ስታነቡ አብርሃም በዚህ ሰዓት ሁለት ልጆች አሉት አንደኛ እስማኤል ሁለተኛ ይስሐቅ እግዚአብሔር ግን ምን አለው አንድ ልጅህን ሰዋልኝ ያለው ልብ አድርጉ እኛ በራሳችንም መንገድ በእግዚአብሔር መንገድ ልናመጣ እንችላለን እግዚአብሔር ግን የሚቆጥረው እሱ የሰጠንን ነው አንድ ልጅህን ሰዋልኝ ያለው አብርሃም በዚህ ሰዓት ጥያቄ ውስጥ ይገባ ሁለት ልጆች ናቸው ያሉኝ ለምን እግዚአብሔር አንድ ልጅን አለኝ አ ይስሐቅ የተስፋው ዘር ነው እስማኤል ደግሞ የጉልበት ውጤት ነው አብርሃም ስምንት ልጆች ቢኖሩትም እግዚአብሔር ግን የአብርሃም ልጅ ብሎ የቆጠረው ስንቱን ነው አንዱን ነው ስለዚህ መላው እስራኤል ብቻ እንዳይመስላችሁ ነው የሚለው ሐዋርያው ከትንሹ የአብርሃም ቤተሰብ እንኳ ከስምንት ሰው አንዱ ሰው የተመረጠው እሱም ይስሐቅ ነው የመጀመሪያ የተስፋው ዘር ነው የአብርሃምና የሳራ እምነት የተለካበት ነው መለኪያው ቱንቢ ነው በሁለተኛ ደረጃ ለሞት የታዘዘ የወልደ እግዚአብሔር ምሳሌ ነው ሱቅ ለመሄድ ለም የታዘዘው ይስሐቅ እርሻ ለመሄድ አለም የታዘዘው ይስሐቅ ለቅሶ ለመንገድ አይደለም የታዘዘው ይስሐቅ ሰርግ ለመጥራት አይደለም የታዘዘው ይስሐቅ የታዘዘው ለመታረድ ነው የወልደ እግዚአብሔር ምሳሌ የሚሆን ስለዚህ እግዚአብሔር ልጄ ብሎ የጠራው ወይም የአብርሃም ልጅ ብሎ የጠራው ከአብርሃም በስጋ የተወለዱትን አይደለም ከአብርሃም በእምነት የተወለደውን ነው ስለዚህ ከአብርሃም በእምነት የተወለደውን ከሆነ እግዚአብሔር የሚጠራው አብርሃም ሁለት ትውልድ አለሁ ይህንን የሚገልጽልን የእግዚአብሔር በረከት ነው ዘርህን በባህር ዳር እንዳለ አሸዋ በሰማይ ላይ እንደተረጩት ከዋክብት አበዛዋለሁ የባህር ዳር አሸዋ የተባሉት በስጋ ከሱ የሚወለዱት ናቸው የሰማይ ከዋክብት የተባሉ ደግሞ ሀገራችን በሰማይ ነው የሚሉ አማኞች ናቸው አማንያን ናቸው ምእመናን ናቸው ስለዚህ እግዚአብሔር የአብርሃም ልጆች ብሎ የሚቆጥረው የአብርሃምን እምነት የያዙትን ነው ይስሐቃውያንን ነው ስለዚህ የአብርሃምን እምነት የያዙ በስጋ እስራኤልም ከሆኑ የአብርሃም ልጆች ይሆናሉ ከአህዛብ ወገን በስጋ ከአህዛብ ወገን ሆነው ደግሞ በእምነት አብርሃምን ከመሰሉ እነሱ ምንድን ናቸው የአብርሃም ልጆች ናቸው ልብ አድርጎ በዚህ መስፈርት ከሄድን በዚህ መስፈርት ከሄድን አብርሃም አንድ ልጅ ያልነበረው እስከ መቶ ዓመት ድረስ አሁን ግን መላው ዓለም ልጁ ነው አንደኛ አረቦች የእስማኤል ወገን ናቸው ልብ አድርጉ ሁለተኛ አይሁዳውያን የይስሐቅ ዘሮች ናቸው ሶስተኛ በቢሊዮን የሚቆጠሩት ቁጥር ያላቸው በአለም ላይ ምእመናን ክርስቲያኖች የአብርሃም ልጆች ናቸው ዘርህን አበዘዋለሁ ስለዚህ መላው አለም በሌላ አነጋገር የአብርሃም ልጅ ነው አብርሃም በሶስት እምነቶች በዋናነት ክቡር ነው በክርስትና በይሁዲ በእስልምና የእግዚአብሔር ቃል የተሻረ አይደለም አያችሁት ስለዚህ እግዚአብሔር ከመላው እስራኤል አይደለም ከትንሹ ከአብርሃም ቤት እንኳ ይስሐቅን ነው የመረጠው ይስሐቅ ደግሞ በትክክልም አማኝ ስለነበረ ነው እያለን ያለው ስለዚህ እግዚአብሔር እስራኤልን መርጦ ሌላውን አለም ጥሏል አይባልም ነው ሐዋርያው እያገደ ያለው ግልጽ ለምናገረው ቁጥር ስምንት ላይ እንሄድ ይህም የተስፋ ቃል ልጆች ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆቹ የሆኑ የእግዚአብሔር ልጆች አይደሉም ማለት ነው ስለዚህ የአብርሃም የእምነት ልጆቹ የእግዚአብሔር ምንድ ናቸው ልጆች ናቸው እግዚአብሔር የአብርሃም ልጆች ብሎ የሚቆጥረው በስጋ ከሱ የተወለዱትን ሳይሆን በእምነት ከሱ የተወለዱትን ነው ይህ ምን ያስረዳናል ብዙዎቻችሁ አገልጋዮች ስለሆናችሁ ይሄ ምንድን ነው የሚያስረዳን ስንል በስጋ ከመውለድ በላይ በሃይማኖት መውለድ እግዚአብሔር የሚያውቀው አባትነት ነው ትልቅ ክብርም ያለው አባትነት ነው በሃይማኖት መውለድ በእግዚአብሔር ዘንድ ትልቅ ክብር አለው ትልቅ ክብር አለው እንደ ቀላል እንዳታዩት ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና እግዚአብሔር የአብርሃምንም ቤት በጎበኝ ቀል በዚህ ጊዜ እመጣለሁ አለ እግዚአብሔር ሳራ ስቃ ነበር አደለ የሳቀች የመገረም ሳቅን የሳቀችው እንደ እኔ አሁን በዘጠና ዓመት ነው ጌታ የአብርሃም ሰውን በመቶ ዓመት ሊወልድ ነው ወይ ጉድ ዘንድሮ ማል የለም ነው እግዚአብሔር የመገረም ሳቋን የእውነት ሳቅ አደረገው ስለዚህ ልጁ ስሙ ይስሐቅ ተባለ ይስሐቅ ማለት ይስቃል ማለት ነው የመገረምን ሳቅ እግዚአብሔር የዘመናት ሳቅ አደረገው የመገረምን ሳቅ እግዚአብሔር እውነተኛ ሳቅ አደረገው እንዴት ደስ ይላል ቁጥር አስር ንግባ ይህ ብቻ አይደለም ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት ያይቆብን ወደዱ ኬሳውን ግን ጠላው ተብሎ እንደተጻፈ ነው ነው ርብቃ ካገባች በኋላ ዘጌታ ነው ል ልጅ እንቢስላት ይሳቆ ለእግዚአብሔር ጸለየ እግዚአብሔርም መንታ ልጆች በማህፀኑ አስቀመጠ ነገር ግን በማሕፀኗ የነበሩት እነዛ ፅንሶች እርስ ይገፋፉ ነበረ ይሄ ነገር ምንድን ነው ከማህፀን የጀመረ ትግል ልደትና እድገት ላይ ምን ሊሆን ነው ብላ ማሰብ ጀመረች ማሰብ ጀመረች ገና በፅንሱ ነው ማሰብ የጀመረችው አያቸው በማህፀን ውስጥ ስላለ ጽንስ ማን ይጠየቃል ዛሬ ሐኪም ብጠይቁ ጾታውን ነው የሚነግራችሁ አመሉን አይነግራችሁ ጾታውን ነው የሚነግራችሁ የወደፊት እድሉን አይነግራችሁ ወደ እግዚአብሔር ጠየቀች እኔ ሳውንድ ቢኖርም ሳራ አታደርገውም ነበር ምክንያቱም ትልቁ ማብራሪያ እግዚአብሔር አለ ትልቁ መግለጫ ጸሎት የእግዚአብሔር ሰዎች በጸሎት ዓለም ከምትሰጠው በላይ መገለጥ ያገኛሉ ወደ እግዚአብሔር አመለከተች እግዚአብሔር እግዚአብሔር ምን አላት የእግዚአብሔር መልስ ምን ነበረ ታላቁ ለታናሹ ይገዛል አላት እነኚህ ሰዎች አልተወለዱም በጎ ወይም ክፉ ስራ ገና አልሰሩም ገና እግሮቻቸው መሬት አልረገጠም እጆቻቸው መሰንዘር አልጀመሩም ገና በማሕፀን ሳሉ እግዚአብሔር አለ ታላቁ ለታናሹ ይገዛል ታዲያ ብዙ ሰዎች ይህንን ቃል እና አሁ አንዳንዱን እግዚአብሔር ለጽድቅ ፈጥሮታል አንዳንዱን ደግሞ ለኩነኔ ይላሉ አይደለም ልባርጉ ጥቅሱን አስተውሉት ጥቅሱ ስለ ስጋዊ ህይወት ደረጃ ነው የሚናገረው አንዱ የበላይ አንዱ የበታች ይሆናል በምን የሚሆነው በስጋዊ ኑሮ ነው አንደኛው ጌታ የሆነ አንደኛው ሎሌ ይሆናል እንደማለት ነው በመንፈሳዊ ነው አይደለም በስጋዊ ኑሮ ነው እግዚአብሔር በዚህ ክፍል ላይ ለርብቃ የነገራት ስለ ጽድቅና ኩነኛ አይደለም አይደለም ታናሹ ታላቁን እንደሚገዛ ታላቁ ለታናሹ እንደሚገዛ ነው የነገራት ዛሬም እኮ የሚመሩን መሪዎች ውስጥ ያስቡ አንዳንዴ በእውቀት የሚበልጣቸው ሰው እኮ ይኖራል ግን ይገዛሉ አንዳንዴ በድን የሚበልጣቸው ሰው አለ ግን ይገዛሉ ለምን ስንል ከሰጩ ከእግዚአብሔር ነው ከተግል አይደለም ገዥነት ከሚሰጥ ከእግዚአብሔር ነው አንዳንዴ ክቡ ነገስታትም ገጥመውን ከሆነ ወደ እግዚአብሔር አቤት ማለት መልካም ነው ደጋግ ነገስታትም ገጥመውን ከሆነ የሰጠን እግዚአብሔር ነው ስለዚህ በዚህ ክፍል ላይ ስለ ጽድቅና ኩነን ያደለም የሚናገረው የሚናገረው ስለ ኑሮ ደረጃ ነው ስለ ሀላፊነት ልዩነት ነው የሚናገረው የአንዱ ሀላፊነት መገዛት የአንደኛው ደግሞ መግዛት ነው ግልጽ ነው የምናገረው ቀጥሎ የአይቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው ልብ አድርጉ የአይቆብን ወደድኩ ኤሳውን ጠላሁ ብሎ እግዚአብሔር የተናገረው መቼ ነው የአይቆብና ኤሳው የምድር ጉዟቸውን ከጨረሱ ከአንድ ሺህ ዓመት በኋላ ነው በነቢዩ በሚልኪያስ በምዕራፍ አንድ ቁጥር ሁለት ላይ የአይቆብን ወደድኩ ኤሳውን አለ እነዚህ ሰዎች ኖረው ኑሯቸው ተገምግሞ ፍርድ ተሰጥቶ ካበቃ በኋላ እግዚአብሔር ከአንድ ሺህ ዓመት በኋላ ያይቆብን ወደድኩ ኤሳውን ጠላሁ ቢል ትክክል ነው ስለዚህ ያይቆብን ወደድኩ ኤሳውን ጠላሁ የሚለው ቃል ኑሯቸው ተመዝኖ የተሰጠው የመጨረሻ መግለጫ ነው እንጂ እግዚአብሔር ያይቆብን ለጽድቅ ኤሳውን ለኩነኔ ያደረገበት አይደለም ይህንን ቃል በመጥቀስ አንዱ ለጽድቅ አንዱ ለኩነን የተመድቧል የሚለው አስተሳሰብ ትክክል አይደለም ማለት ነው ግልጽ ነው የምናገረው ጥሩ እንቀጥል አሁንም በዚህ ክፍል ላይ አሁንም ሌሎችም ሀሳቦች ስለሚነሱ ቁጥር 15 እንሄድ እንግዲህ ምን እንላለን በእግዚአብሔር ዘንድ አመፃ አለ አይደለም እዚህ ክፍል ላይ አመፃ ተብሎ የተገለጠው አድልኦ ነው በእግዚአብሔር ዘንድ አለ አይደለም እግዚአብሔር አድሎ የለበትም የለበትም ይልና ግምን ይላል ለሙሴ የምምረውን ሁሉ ምረዋለሁ ለምራራለት ሁሉ እራራለት አለው ይላልና እግዚአብሔር አምላክ ለሙሴ የምምረውን እምር አለው የምራራለትን እራራለት ያለው ያለው መቼ ነው ስትሉ ዝቅ ብላችሁ ስታነቡት በዘጻት 33 ቁጥር 19 ላይ ነው መቼ ነው እግዚአብሔር ይህንን ያለው ሙሴ አርባ ቀንና አርባ ሌሊት በኮሬብ ተራራ ላይ በቆየ ጊዜ የእስራኤል ልጆች ያ ከግብፅ ምድር ያወጣን ሙሴ አሁን የለም ስለዚህ የሚመሩን አማልክት እንስራሉ ልባርጉ ሙሴ የለም ማለት እግዚአብሔር የለም ማለት አይደለም ሙሴ የለም ብለው ሙሴ የለም ከተባለ እኮ ሌላ መሪ የሚመረጠው አደለ እንዴ ሙሴ የለም አሁን አሉና ሌላ አምላክ መረጡ አለፍ የልባቸው ጥንካሬ ሌላ አምላክ መረጡ የሚደንቅ ነው አሮን ደግሞ ጊዜውን መሳይ ነው አሮን ብዙ ጊዜ ጊዜውን መሳይ ነው ሲቃወሙ ይቃወማል ይህን አርጉ ሲባል ይተባበራል ወርቃችሁን አምጧለ የጥጃ ምስል ሰራ እስራኤል ሆይ ከግብፅ ምድር ያወጧ ማልክት እነዚህ ናቸው አለ በጣም የሚደንቅ ነገር ነው ወገኖቼ ካላዩ አህዛብ ይልቅ አይተው እንዳላየ በሚኖሩ ክርስቲያኖች እግዚአብሔር ይገረማል ካላዩ አህዛብ ይልቅ ፈውስን አይተው በረከትን አይተው ጸጋ እግዚአብሔርን አይተው እንዳላየ በሚኖሩ ክርስቲያኖች እግዚአብሔር ይገረማል አማኞች እግዚአብሔር ይገረማል ኋላ እንደውም ለምን እንዲህ ያደረግክ ሲለው አሮን የሰጠው መልስ የሚደንቅ ነገር እኮ ነው ወርቃቸውን አመጡ እሳቱን ውስጥ ነው እንደዚህ ሆኖ ወጣ አለ እንዴት ሆኖ ጥጃ ሆኖ ሊወጣ ይችላል ወርቁ ሳስ ተጨምሮ እንዴት ሆኖ ሊወጣ ይችላል ብዙ ጊዜ ሰው ራሱን ያሳመነው ምክንያት እግዚርን የሚያሳምን ይመስለዋል አሩን እንደዚህ ሆነው ብዙ ሰው የሚጨነቀው ለሃጢያቱ ምክንያት እስኪያገኝ ነው ካገኘ በኋላ ይዝናና እንዴ ቢሉኝ እንዴ መልሳለሁ ይላል ግን ሰውን ማሳመን ማለት እግዚአብሔር ማሳመን ማለት አይደለም ወገኖቼ ጊዜውን ለማለፍ ብለን የምናመጣው ምክንያት በሰማይ በስላሴ ችሎት ፊት ግን በሰማይ በስላሴ ችሎት ፊት ግን የመናገር ብቃት አይሆነንም አይሆነንም ስለዚህ ሙሴ ተጨነቀ እግዚአብሔር ህዝቡን እንደሚቀጣ ገባው አንድ ነገር ለመነ አንስተነዋል በክፍል አንድ ትምህርታችን ሙሴ እኔን ከህይወት መጽሐፍ ደምስ ደምስሰኛለ መሪ መሆን ከባድ ነው አይደለ በጣም ከባድ ነው እኔን ከህይወት መጽሐፍ ደምስሰኝ ሰሰኝ ህዝብን ግን አድናለ እኔን የማይካደኝ ነው ምደመሰሰው ይፍርድ አምላክ ነኝ ለምን አንተ ነው ደመሰሳል ይካዱኝ ነው አለ እግዚአብሔር ከዛ በኋላ እግዚአብሔር ምን አደረገ ምን አላቸው እኔ ከእናንተ ጋር አልወጣም ግን መላኪን ይነሳዳሉ ሰጣቸዋለሁ ያልኩትን ማርና ወጣ ተምታፈሰው ምድር ተወርሳላችሁ አለ በዚህ ጊዜ ይላል ህዝቡ ይሄንን ክፉ ቃል በሰማ ጊዜ አዘነ አያችሁ እስራኤላውያን ምንም አመፀኛ ቢሆኑ ማን እንደሚሸከማቸው ያውቃሉ አንድ አመፀኛ ልጅ ረባሽ ልጅን ወስዳችሁ አንድ ቦታ አደራ ብታስቀሙት ጨዋ ሆኖ ነው የሚውለው ለምን ማን እንደሚሸክሙ ያውቃል የምትሸከመው እናቱ ከጨዋ ጨዋ ሆኖ ነው የሚውለው ጭምት ሆኖ እንደሚያሳዝናቸዋል ተጫወት አይጫወትም እንዲበል ምንም እናቱ ስትመጣ ይጀምራል ስለ እስራኤል የገባቸው ነገር አለ አያችሁ የኛን አመል መልአክም አይችለውም ብሎ ገብቷቸዋል አይሸከመውም ይህንን ክፉ ዜና በሰሙ ጊዜ ነው የሚለው ሁሉም ከጆሮቸውከጆሮቸው ላይ ጉትቻቸውን ከአንገታቸው ሀብላቸውን አውልቀው አዘኑ ከዛ በኋላ ሙሴ እግዚአብሔርን ለመነ እግዚአብሔር ተለማኝ አምላክ ነው ተለመነውና አንድ ቃል እግዚአብሔር አወጀ የምምረውን ሁሉ እምር አለው ለምራራለት ሁሉ እራራለሁ አለ ምን ባለት ነው እግዚአብሔር አሁን እስራኤል የሚገባቸው ቅጣት ነው እኔ ግን ምሬያቸዋለሁ መማር ስለምወድን የማርኳቸው መራራት ባህሬ ስለሆነ የራራውላቸው እነሱ ስለሚገባቸው አይደለም ልባድርጉ ይህንን ቃል በመጥቀስ አንዳንዶችን እግዚአብሔር ምሯቸኋል አንዳንዶቹን አልማራቸውም ብሎ የሚያስቡ ሰዎች አሉ ስተቱ የተፈጠረው ምን ላይ መሰላቸው የምምረውን ሁሉ እምረዋለሁ ለምራራለትም ሁሉ እራራለት አለሁ ነው የሚለው አያቸው የምምረውን ሁሉ እምራለሁ የሚለውን የሰው አይምሮ ቀይርና የምኮንነውን እኮንነዋለሁ ብሎ ስላነበቡት ነው ምክንያቱም እኛ ሁሌ አፍራሽ ነገር ስላለን ጥቅሱ በትክክል ስላልተነበበ ነው ጥቅሱ አወንታዊ ነው ስለ ምህረት ስለ መራራት የሚናገረው እምምረውን ሁሉ ምረ አለው የሚለውን ነገር ልክ ሰዎች ተቀበሉና ውስጣቸው መንብሮ ተረጎመ ያልተጻፈ መንብሮ ያነበበ አነበበ ስንል እምኮንነውን ደግሞ እኮንነው የሚል ስሜት አያችሁ መጽሐፍ ቅዱስ ላይ ስሜት ሲያጠላ እንደዚህ አይነት ትርጓሚዎች ይመጣሉ ትርጓሚዎች ይመጣሉ ግልጽ ነው የምናገረው ለሙሴ የምምረውን ሁሉ ምረ ለምራራለት ሁ እራራለታሉ ይላልና ይልና ቀጥሎ ያለው ቃል የሚደንቅ ነው እንግዲህ ምህረት ለወደደ ወይም ለሮጠ አይደለም ከሚምርከው እግዚአብሔር ነው እንጂ ትክክል ነው ወገኖች ትክክል እኮ ነው እኛ በሽተኛ ሁልጊዜ ፍላጎቱ መዳን እኮ ነው ሀኪሙ ግን ለማከም ፈቃደኛ ካልሆነስ ከበሽታው ሊድ አይችልም እኛ ምህረትን ማግኘት ፍላጎታችን ቃትቀተኞች ነን እስረኞች ነን በደለኞች ነን ቁስለኞች ነን እግዚአብሔር ግን ፈቃደኛ አይደለውም ቢለን ምን እንሆናለን የሚያስደንቀው ነገር የኔ ንስ መግባት አይደለም እግዚአብሔር የኔ ንስ በደስታ መቀበሉ ነው የሚደንቀው በሽተኛ ቤት የሚሩ እንዴ ሀኪሙ በሽተኛውን በብሩህ ገጽ ተቀብሎ ማከሙ እኮ ነው ሰው ሁልጊዜ ዋጋ የሚሰጠው ንስሐ ስለመግባቱ ነው አይደለም ዋጋ የሚሰጠው ለእግዚአብሔር ምህረት ነው ዛሬ የምናየው ነገር ምንድነው ስንል ሐኪሙ ቀርቶ በሽተኛው የተመጻደቀ ነው ያለው እኔ እኮ ማለት ሲያመኝ ሐኪም ቤት ሄድኩ ሰው ነኝ እያለን ያለው ሰው አይደለም እግዚአብሔር እኛን መማር ስለፈለገ ነው እንጂ እኛን መማር ባይፈልግ ኖሮ ብንሮጥ ብንቀድም አንማርም ምህረት አናገኝም ስለዚህ ምህረት ያገኘ ነው እግዚአብሔር ለመማር ዝግጁ ስለሆነ መማር ባህሬው ስለሆነ ነው በጣም የሚደንቅ ነው መጽሐፍ ፈርዖንን መጽሐፍ ፈርዖንን ሀይሌን በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና ይላል መጽሐፉ ልክ ነው ዘጻት 9 16 ህዳጉን ስታነቡት ዘጻዓት ምዕራፍ 9 ቁጥር 16 ላይ ነው ልድገምላችሁ ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና ፈርዖን ፈርዖን እግዚአብሔር አስነሳቷል እግዚአብሔር ግን የሚያስነሳው በሁለት መንገድ ነው አንደኛ በአወንታዊ መንገድ ያስነሳል እግዚአብሔር ለምሳሌ ጳውሎስን እግዚአብሔር ለሐዋርያነት አስነሳው ፈርዖንን ያስነሳው ግን ጳውሎስን ባስነሳበት መንገድ አይደለም በጅራፍነት ነው ያስነሳው በጅራፍነት ነው ያስነሳው እንዴ ታዲያ ፈርዖን እግዚአብሔር አስነስቶት ከሆነ ልጅ ህዝብ ገደለ ተብሎ ለምን ይኮንናል ለምን ይጠይቃል ራሱ እግዚአብሔር አስነሳሁ ብለት የለም ወይ አዎ እግዚአብሔር በፈርዖን የሚፈርደው በስራው መሰረት ሳይሆን በሀሳቡ መሰረት ነው እንደ ፈርዖን ያሉ ሰዎች በልጅነታቸው ቁጭ ብለው እኔ ስልጣን ቢኖረኝ ህዝቡን እገርፈው ነበር ይላሉ እግዚአብሔር የሚገረፍ ህዝብ ሲያገኝ የተመኙትን ሰዎች ኃይል ይሰጣቸዋል እነኝ ሰዎች ጅራፍ ሆነው ገርፈዋል አይጠየቁም ስለዛ ስለ ምኞታቸው ግን ይጠየቃሉ አሳቢ ግልጽ ነው ያማ ባይሆን ኖሮ ጳውሎስ ሊገድል ሄዶ ነው ክርስቶስን ያገኘው ስራው መግደል ነው የልቡ መሻት ግን እግዚአብሔርን ማስከበር ነው አያችሁ ፈርዖን በልቡ እንዴት እንደተኮነነ ጳውሎስ በልቡ እንዴት እንደጸደቀ ስቲ ያስቡት እግዚአብሔር ልብን የሚመዝን አምላክ ነው እግዚአብሔር ማ እንደ ሰው ስራን ከሆነ የሚመዝነው በሰው ደረጃ ወረደ ማለት ነው እግዚአብሔር ልብን መዝነው የሚፈርድ ነው አንዳንድ ሰው ስራው መልካም ነው ልቡ ግን ክፉ ነው አንዳንድ ሰው ስራው የተበላሸ ነው ልቡ ግን ቀን ነው አንዳንድ ሰዎች ንግግር ያበላሻል አይታቸው ከሆነ ውስጣቸው ግን ቀና ነው ንግግራቸው ግን ያስቀይማችኋል እግዚአብሔር በልብ መሰረት ይፈርዳል ሀይሌን በአንተ አሳይ ዘንድ ስሜን በምድሩ ይነገር ለዚህ ያስነሳው ይላልና እስራኤል ንሳ የገቡ ልባርጉ ዮሴፍን በማሳደዳቸው ተሰቅቀው አይደለም የፈርዖን ጅራፍ ሲበዛባቸው ምን ይሆን የበደል ነው የአብርሃም አምላክ ባክ ይቀርበለን ተለመነን አሉ በፈርዖን ጅራፍ ማን ታመነ እግዚአብሔር ታመነ እያቸው ስለዚህ ፈርዖን በአሉታዊ መንገድ የእግዚአብሔር አገልጋይ ነው እሱ ቀንበሩን ሲያጸናባቸው ሰዎች እግዚአብሔርን ያስሳሉ ለዚህ አስነሳሁ አንዳንድ ጨካኝ ነገስታት ለዚህ ይነሳሉ ለዚህ ይነሳሉ ህዝብን ያስጨንቃሉ ህዝብ ወደ እግዚአብሔር እንዲመለስ ነው ነው በሀገራችንም እንደዚህ ነገሮች እኮ ይከሰታሉ አንድ ጨካኝ ነገስታት ሲነሱ ጌታ ሆይ ይቅር በለን ካላልን ይቀጥላሉ ክፉ ነገስታትን እድሜ የምናረዝምባቸው እኛ ሆነን እየጠላ ናቸው ምን ይሆን ይበደል ነው ይቅር በለን ጌታ ሆይ ስንል እግዚአብሔር ይለመናል? ዛሬም ክፉ ነገስታት አሉ ህዝቡ ጠንቋይ ቤት ዛሬም ይሄዳል ዛሬም ህዝቡ ሲጨፍር ያድራል። ዛሬም ህዝቡ ዝሙትን አይጠግብም ዛሬም ህዝቡ አንዱ ለአንዱ እንቅፋት ያስቀምጣል ለዚህ አስነሳሁ ይልና እንግዲህ ይላል የሚወደውን ይምረዋል የሚወደውንም እልከኛ ያደርገዋል ስለዚህ እግዚአብሔር ፈርዖንን እልከኛ አድርጎታል የሚል ሀሳብን የሚቀርበው። እግዚአብሔር ፈርዖን እልህኝ አደረገው የተባለው መሽ ነው እግዚአብሔር ፈርዖንን እልህኝ አደረገ የተባለው የመጨረሻው ሰዓት ላይ ነው ብዙ መቅሰፍቶች ወርደው ፈርዖን ተመለሱ ይላል መቅሰፍቱ ሲልቅ ወደ ኃጢአቱ ይመለሳል እግዚአብሔር ጠበቀው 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 በመጨረሻ ልቡን እልህኝ አደረገው ለምን ይመስላችኋል? እግዚአብሔር የንስሐ ድምፅ ይልክና ሰውየው ቶሎ ከተመለሰ ምህረት ያደርግለታል ያ አይደለም የመጣው የንስሐ ድምፅ ሰውየው ንስሐ እንዲገባም አብሮት ጸጋ መጥቷል ሰው ንስሐ የሚገባው በንስሐ ስብከት ብቻ አይደለም በንስሐ ጸጋም ነው መልእክቱ ሲመጣ ጸጋውም አብሮ መቷል። ሰውየው ወዲያው ከታዘዘ ጸጋው ያግዘውና ከእግዚአብሔር ምህረት ይባረካል በእግዚአብሔር ምህረት ይከለላል ትዛዙ ካደረግን ጸጋው ይመለስና ምኑ ይቀራል ትዛዙ ይቀራል ልቡ እለኛ ይሆነ ይመጣል ልቡ እለኛ በሆነ መጠን ለቅጣት እየተመቻቸ ይመጣል እግዚአብሔር የፈርዖንን ልብ ደጋግሞ መከረ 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 ያለ በመጨረሻ ልቡን እለኛ ያደረገውና ቀይ ባህርን ንገናኛለሁ እግዚአብሔር ተደጋጋሚ የነሳ ድምፆችን የማይመልሱ ሰዎችን ልባቸውን አጽንቶ ለቅጣት ያመቻቻቸዋል ያ ማለት እግዚአብሔር አንዱን ለኮነ አንዱ ለጽድቅ መደበ ማለት አይደለም እንደውም ብዙ የነሳ እድል ሰጠ ማለት ነው ቁጥ 19 ሄድ እንግዲህ ስለምን እስከ አሁን ድረስ ይነቅፋል ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል ልብ አድርጎ እግዚአብሔር አንዱን ለጽድቅ አንዱን ለኩነኔ መድቦ ከሆነ እንዴት አጥያት ሰራ ብሎ ሰውን ይወቅሳል እግዚአብሔር እንዴት በደልክ ብሎ ሰውን ይተቻል እግዚአብሔር እንግዲህ ስለምን እስካሁን ድረስ ይነቅፋል ፈቃዱንስ የሚቃወም ማን ትለኝ ይሆናል አሁ ልክ ነው አንዱን ሰውዬ ለኃጢአት እግዚአብሔር መድቦት ከሆነ ሰውየው ጽድቅ ለመስራት ቢፈልግ እንኳ የእግዚአብሔርን ፈቃድ ተጋፍቶ ጻድቅ መሆን አይችልም በጎ መስራት አይችልም ነገር ግን ይላል አንተ ሰው ሆይ ለእግዚአብሔር የምትመልስ ማነ ስራ ሰሪውን ስለምን እንዲህ አድርገ ሰራኝ ይለዋልን ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱ ንቃ ለክብር? አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለው ምን አለ ነው መልሱ አንዱን ሸክላ ሰሪ አንዱን ሸክላ ለክብር አንድ ሸክላ ድስት የሆንና ዘላለም እሳት ሲነድበት ይኖራል አንደኛው ሸክላ ደግሞ አበባ ማስቀመጫ ይሆናል አንዱን ለክብር አንዱን ደግሞ ለውርደት ሲሰራ ሸክላው ለምን እንዲያርገ ሰራኝ ይለዋል እንዴ አይለው የእኛ ግን ከዚህ ከፍ ይላል ነው የሚላችሁ ዝቅ ብለን ስናነበ ቁጥር 23 ላይ ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምህረት እቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ አስቀድሞ ባላቸው? ባዘጋጃቸው በምህረት እቃዎች ላይ የክብሩን ባለጠግነት ይገልጽ ዘንድ ለጥፋት የተዘጋጁትን የቁጣ እቃዎች በብዙ ትዕግስቱ ከቻለ እንዴት ነው ባርጉ እግዚአብሔር ለምህረት ሰዎችን ያዘጋጃል ሰዎች ደግሞ ለጥፋት ይዘጋጃሉ ይሄ ማለት ምን ማለት ነው ሰው ራሱን እጽድቅ ውስጥ ካገኘው ምክንያቱ እግዚአብሔር ነው ሰው ራሱን በኃጢአት ውስጥ ሲያገኘው ደግሞ ምክንያቱ ራሱ ብቻ ነው ይህን የመጨረሻው ቀን ጥያቄን የሚያትትልን ጌታ ወደ ጻድቃን ይዞርና በዕለተ መጽሐፍ እናንተ የአባት ብሩካን ዓለም ከተፈጠረ ጊዜ ጀምሮ ያዘጋጀላችሁን የአባቴን መንግስት ውረሱ ይላል ስለዚህ ጌታ ለጻድቃን ያዘጋጀው ምንድን ነው መንግስት ሰማያትን ነው በግራው ወዳሉ ደግሞ ወደ ሀጣን ይዞርና እናንት ርጉማን ለሰይጣንና ለሰራዊት ወደ ተዘጋጀ ወደ ዘላለ መሳት ሄዱ ስለዚህ ለሰው የተዘጋጀው ምንድ መንግስተሰብ መንግስተ ነው ገሃነ መሳት ደግሞ ለማን የተዘጋጀ ነው ለሰይጣንና ለሰራዊቱ ነው ስለዚህ ገሃነ መሳት እንኳ ስኔ ደብ ሆነ ምንሄደው የሚገርም እኮ ነገር ለሰይጣን በተዘጋጀ ስፍራ ላይ ደባል አልሆነን የምንቀጣው እዛ አዎ በዚህ ክፍል ላይ እግዚአብሔር ለምህረት ያዘጋጃል ሰዎች ግን ለጥፋት ይዘጋጃሉ ጥቅሱ ለጥፋት የተዘጋጁትን ነው የሚለው የምህረት እቃዎች ከአይሁድ ብቻ አይደሉም ነገር ግን ከህዛብ ደግሞ የጠራን እኛንን አይገርማችሁም ጳውሎስ እኮ አይሁዳዊ ነው የሚጽፈው ግን ለሮሜ ክርስቲያኖች ስለነበር ራሱን ከህዛብ ቁጥር ደምብሮ ለምህረት የተጠሩት እስራኤል ብቻ አይደሉም እኛም ምንን እግዚአብሔር እስራኤልን ብቻ ነው የመረጠው አትበሉ አንዳንድ ሰዎች እንደዚህ ይላሉ አንዳንድ ሰዎች ሱስ ላይ ታገኟቸኋላችሁ ለምን ወደ እግዚአብሔር አትመጣም አንተ ታድላል ገና በልጅነት እኮ እግዚአብሔር ጠርቶህ ነው አንቺ ታድላል ገና በልጅነት እኮ እግዚአብሔር በቤቷ ሳድጎሽ ነው በቃ እኔ ግን የአርባ ቀን እድል ይሄ ነው ይላሉ አያችሁ ሰው እግዚአብሔር ለዚህ መድቦኛል ሲል ንሱ አይገባ በሚሰራው ክፉ ስራ ማይጸጸትም ሰው ለጽድቅና ለኩነኔ ተመድቧል ብለን ስናስብም ልንሰብ ካንችልም ወንጌል ልንናገር አንችልም እግዚአብሔር ግን ሁላችንን የመደበን ለጽድቅ ነው ወርደን ራሳችንን በኃጢአት ስፍራ ካገኘነው ምክንያቱ እኛንን እግዚአብሔር ከመንግስቱ ማንንም ሰው አልነጠለም ነው ዓለሙን ወደደ የሚለው ክርስቶስ ለዓለም ሁሉም ሞተ የሚለው ለዚህ ነው ቅድመ ውሳኔን የሚያራምዱ ሰዎች የሚጠቅሱት ጥቅስ ይሄ ነው የጥቅሱ ሀሳብ ግን ምንድን ነው የሚለውን ነው ያየ ነው የሉል እግዚአብሔር በረከት ከሁላችን ጋር ይሁን ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን እግዚአብሔር ሆይ ምክንያታችንን ሁሉ ድል ነስተ የራስ ስላደረግከን ምስጋና ለስም ይሁን እንደ ቸርነት እንደ ምህረት ታላቅነት አለምን ሁሉ ስላፈቀርክ አለም ሁሉ ደግሞ ቤዛ ሆነ በመስቀል ላይ ስለሞትክ ለዓለም ሁሉ ለሚያምኑ ሁሉ መንፈስ ቅዱስን ስለላክ እናመሰግንሃለን እንደ ቸርነትህ እንደ ምህረትህም ታላቅነት ህይወታችንን ዘመናችንን ሁሉ በጸጋህ ባርክ ከአንተ ዘንድ በሆነልን ምህረት ከአንተ ዘንድ ነው ጸጋ ከአንተ ዘንድ ደግሞ በተቀበልነው ሞገስ አኑረን ሀገራችንን ህዝባችንን ወገናችንን ሁሉ የዓለም ህዝብን ሁሉ የታወቁ ሀገሮችና መንደሮችን ሁሉ በመልካም አስብልን እንደ ቸርነት የጠፉትን ሁሉ ከቃልህ ከገበታ ርቀው ያሉትን ከአሚነ ስላሴ ተለይተው ያሉትን ሁሉ ወደ አሚነ ስላሴ አንተን ወደ ማመን ልይ ሶስትነትን ወደ መቀበል መልስልን ያመኑትን ደግሞ አጽናለን በአንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላአንተ ይገባሃል ክርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን